ምንድነው እንደዚህ ሊጣላኝ ይሄን ያክል በነፍስ ምትፈላለግዩላ ነው የሚመስለውና ይሄን ያክል እንደዚህ የሆነበት ምክንያት ምንድነው? እነሱን ሰላም ብሎ ነኝ ሰላም ሊለኝ ሲል ያው እኔ ሙቀትም ስለነበር አወጣውት ማለት ነው። ልክ ሲያየኝ ደነገጠና ወጣልኛለኝ። ነገሮች መሰላማይ መንገድ እንድታወሩበት እንድትነጋገሩ ነው እና ቀለል አድርጉት እስኪ ምንና በቃ አልፈልግም ይውጣልኝ ውጡልኝ እናንተ ምናምን አለ። ልሰጣው የፍርድ ቤት መድረክ ስለ አልፈልግም ማለት አልቀበለህም ምንም ይሁን ምንም እንበል በሩን ሲያንኳኳ ከውስጥ ገብቶ ቆልፎ ጸጣለ ማለት ነው። በመስኮት ሊያናገሩ ሞከረም ቢያል ዝም አለ። ያው እኔ ተስፋል ቆረጥኩም ባገኘው ታጋጣሚ ላናገረውም በሰዎችም ላስጠይቀው ሞክሬ ነበር ማንካዶ አይነስ ነገር እስከዛሬ የት ነበር? ኦ ቀድሞውንም አልካድኩትም ነው የማን ጥያቄ ነውና ዴኔ እናድርግ በራሴዎች ነው ግዴለም ፕሊስ እንገናኝና እስኪ እናወራልኩት ፍቃደኛ አለ። ይሄን ጉዳይ በህግ ማያዝ አልፈለኩም ነበር እኔ እሱን መጦር ማስተማን መርዳት የምችል ልጅ እንጂ ከሱ መጠበቅ ልጅ አይደለሁ። ተናስተለን ወደ ሸገር ኢንፎ ሚዲያ ተከታታዮች እንደምን አላችሁ? መሰረት በዙ ነኝ። በያላችሁበት ሰላም ፍቅር ጤና እንዲበዛላችሁ ልባዊ ምኞቴ ነው። ዛሬ እንግዲህ ከሰሞኑ ልጅነቱን አልቀበል ያሉት አባት በፍርድ ቤት ተወሰነባቸው ስንል የሱን ጉዳይ ከጠበቃ ጳውሎስ ጋር ቆይታ ማድረጋችንን ታስታውሳላችሁ። ካንዴም ሁለት ጊዜ በቀረበው ፕሮግራም የናንተ ድጋፍ አልተለየውም። እንደውም ከሌሎች ተመልካቾቻችን ለየት ባለ መልኩ በጣም ብዙ ድጋፍና አይዞህ ባዮች ከጎኑ ነበሩ። ፍጻሜው ደግሞ በፍርድ ቤት እንዲወሰን ሆኗል። እንግዲህ ዮሐንስ ዛሬ ስሜቱ ምን ይመስላል? ያመታት የድካም ውጤቱ የማንነቱን ፍለጋ በፍርድ ቤት በህግ ተወስኖለት ዛሬ ላይ ደርሷልና ስሜቱ እንዴት ያለ ነው የሚለውን ለመጫወት ቃል በገባ ነው መሰረት የሱ ስሜት ምን ይመስላል የሚለውን ቃል ገብተን ነበርና ቆይታ ልናደርግ እዚ ስቱዲዮአችን ተገኝቷል። አስቀድሜ እንኳን ደስ አለ ልበል። እንኳን ደህና መጣ። እንኳን ደህና ቆያችሁ። ሁሉ ሰላም? ሁሉ ሰላም። እንዴት ነው? ደስ አለ? በቃ ተጠናቀቀ የማንነት ፍለጋዬ? በዚህ ተቋጫልክ ወይስ አሁንም የተንጠለጠሉ ስሜቶች አሉ? አይ ያው ደስ ብሎኛል። ያው የመጣሁበት አመጣጥ ያው አባቴን ፍለጋ ነው። ስለዚህ አባቴን ደስ ብሎኛል በዚህ መንገድ ያው ባይሆን ደስ ይለኝ ነበር። እሽታውን እዚህ ድረስ ሳንደርስ በፍርድ ቤት ባይሆንና በቀጥታ ቢቀበለኝ ከሷ እንደበት ከአባታ እንደበት ብትሰማው ያለን የአባትና የልጅ ፍቅር ብንጋራ ደስ ይለኝ ነበር። ያው እንግዲህ እግዚአብሔር በፈቀደው መንገድ ሆኗልና ደስተኛ ነኝ። ልብህ አረፈ? አዎ ኦልሞስት አርፏል። አሁን ከዚህ በኋላ መቼ ምንም አይነት ሌላ ማህ ምንም መቀም ፈልገው ነገር የለም። ምክንያቱም ሲጀመር የመጣሁትም በዚህ መንገድ አባትነትን ለማረጋገጥ ነው። ስለዚህ ያው ደስተኛ ነኝ ደስተኛ ነኝ። እንግዲህ በዚህ ሂደት ውስጥ የጠበቃ ጳውሎስ መልካም ፍቃድ በእጅጉ ረርቶናል አግዞናል። እንግዲህ ባለፈው ምስጋናችንን ሰጥተናል። እንደው በአጠቃላይ ምናልባት ያባትህን ቤተሰቦች የማግኘት ሌሎች እድሎችስ ነበር ወይ? እንግዲህ አለፍ ሲል ያባቴ እህት ወንድም ያክስት ልጅ ያጎት ልጅ እየተባለ ቤተሰባዊነት ይሄ ነው አይደለ? በእኛ ማህበረሰብ ውስጥ እሱን የማግኘት እድሉስ ነበር ወይ? እንዴት ነው? አዎ በቅድሚያ አቶ ጳውሎስ እጅግ በጣም አመስግን ፈልጋለሁ። የእውነት እጅግ የሚገርም ሰው ነው። በጣም በጣም የሚደነቅ ሰው ነው። እንደዚህ አይነት ሰዎች አሉ ወይ? እንድትይው ላያረግሻል። እጅግ የሚገርም ሰው ነው እና ለእኔ በጣም በተለየ ሁኔታ ነው። በዚህ በአባቴ ፍለጋ ውስጥ በጣም ላመሰግናቸው ከምፈልጋቸው ሰዎች አንዱ ነው እና እጅግ በጣም ነው ላመሰግን የምፈልገው። ጊዜውም ሰውቶ እንዲሁም ብሩን ሁሉ አውጥቶ ማለት አንዳንድ ክፍያዎች ነበሩ የህግ ሂደቱ ላይ። እኔ እንደውም በቃ ይሄን እንኳን ቢያንስ ልካበር ላርግ ብየው ነበር እንብያለኝ። እና እጅግ የሚገርም ሰው ነው።
በጣም ይገርምሽ እንደውም ከ ስንተኛ ማለት ከወር በፊት አይ ቲንክ ከወር በፊት ፍርድ ቤት ቀጠሮ ነበርና አክስቱ ሙታለች የሱ አዎ አይ ቲንክ አክስቱ ነች እና ቀብር ነበርበት እና የኔን ጉዳይ አስቀድመው ነው የመጣሁላና በጣም ነው የገረመኝ ምን እንደምልሽ አላቅም እና ከቃላት በላይ ነው ላመሰግነው የምፈልገው እጅግ በጣም የሚገርም ሰው ነውና እግዚአብሔር ያክብርልኝ ስራውን የተካና ቤተሰቦቹንም እጅግ በጣም ሰላምና ጤና ፍቅርን እመኝላችኋለሁ በጣም ደስ ይላል የእውነት የሸገር ኢንፎ ሚዲያ ተከታታዮችም አብዝተው አመስግነዋል አድራሻውን ሁሉ ይጠየቁን ሰዎች አሉ እኛም ከልብ ነው እናመሰግነው ምን ያህል ጊዜ ፈጀ ይሄ ህግ ሂደቱ ምናልባት ሚያዚያ ላይ ይመስለኛል ያኔ ስናወራ ሚያዚያ አካባቢ አዎ ሚያዚያ 3 ወር ማለት ነው 3 ወር ማለት ነው በ3 ወር ውስጥ በ3 ወር ውስጥ ነው ይሄ ውሳኔ የተሰጠኝ ደስ ይላል ያው መጥሪያ ተሰጣቸውም ነበር ለአባቱ መጥሪያ ተሰጥቶታል መጥሪያ ከመስጠቴም በፊት የሚገርምሽ ያው እኔ ተስፋ አልቆረጥኩም ባገኘው ታጋጣሚ ላናገረውም በሰዎችም ላስጠይቀው ሞክሬ ነበር እንዲሁም በአንድ ወቅት ከጓደኛዬ ጋር ለስራ ሂጄ ነበር ወደ አዳማና ከሱ ጋር ሄደን እስኪ ፋዘር እናናግራቸው ምናልባት እስኪ ሐሳባቸውን ከቀየሩ ሰላም በላቸው ብለን ከጓደኛዬ ጋር ከሱ ጋር ሄደን ነበር ወደ ቤት ሰተት ብላችሁ ገባችሁ እና እንደዚህ እና ማን ካዶ አይነስ ነገር እስከዛሬ የት ነበር ኦ ቀድሞውንም አልካድኩትም ነው አዎ እንደዛ አይነት ነገር እንዴት እርሶ እንደዚህ እንትን ይላሉ ላናግሮት ምናም ብሎ ነው እንትን ያለውና ማን ካዶ አይነስ ነገር መልስ ሰጠው ላናግራቸው ብሎ ነው እኔን ሲያ ያው ትንሽ ጥሩ ስሜት ነው አንተ አልገባህም ጓደኛህ ብቻ አብረን ነው ሰላም አስጠርተ ነው እኔ ወደ ዳር ሆንኩኝ እስኪ እንደው የተለየ ነገር ካለ ብዬ ማለት ነውና ከዛ በኋላ ግን ያው ባቋሙ እንደጸና ሳይው የፍርድ ቤት መጥሪያው ነው የፍርድ ሂደቱ ከተጀመረ በኋላ ያው ባንቺ በኩል ነው እንግዲህ እሱን የሚያገኙት አንቺንም እግዚአብሔር ያክብርልኝ በጣም ነው ማመሰግናችሁ እና የፍርድ ሂደቱ ከጀመረ በኋላ ከአዳማ የሚደውሉ ልጆች ነበሩ ብዙ ጊዜ ይሄን ፕሮግራም አይተው ማለት ነውና እስኪ ስትመጣ አንድ ድልን ሞክር ግዴ ለምናናገረው በዚህ መንገድ ከመትሄዱ በህግ እዚህ ደረጃ ከመደርሱ እስኪ እናናገረውኛ እንሞክር ምናምን ያሉ ልጆች ነበሩና ከነሱ ጋር ሆነን ነው እንግዲህ የሄድኩትኝ የተለወጠ ማለት የሚለወጥ ነገር ካለ ቢይ እነሱንም እጅግ ላመሰግን ፈልጋለሁ አቶ አሜን ወጣት ነው ወጣት አሜንና ባለቤቱ ነጻነት እጅግ በጣም መልካም ሰዎች ናቸው እግዚአብሔር ያክብርልኝ እነሱ ሄደውን ናገሩት አዎ ተገናኘንና አብረን ሄደን ለናናገረው ሞከርን ገባን ማስክ አድርገይ ነበርና ሶስታችን ማስክ ነበር አላወቀኝምና እንደወጣ ሰላም ሲላቸው እነሱን ሰላም ብሎ እኔን ሰላም ሊለኝ ሲል ያው እኔ ሙቀትም ስለነበር አወጣሁት ማለት ነው ልክ ሲያየኝ ደነገጠና ወጣልኛለኝ ወጣከበት ያለ አና ያው ትንሽ አንዳንድ ጊዜ ያለው ማለት እሱ ጋር ያለውን ነገር ስታስብ ትንሽ ነገሮች ግራ ያጋቡሻል ማለት ይሄን ያክል የሚያባብለን ነገር ያለ አይመስለኝም ይሁንስ አልደነገጥኩም እኔ ያው መጀመሪያ ስለተጎዳሁ በዚህ መንገድ ሂጄ ሰፍ ቢጠብቄ ስላጣሁት አሁን በቃ ሆደ ሰፊኝ ነው የሄድኩት ሳፋቢ እና እኔ በቆምኩበት እነሱ ደንግጠው ወደ ኋላ ሄዱ ማለት ነው ምጣልኝ ምናምን ሲል ማለት ነው እና በጣም ተናደዱ እንዴ እርሶ እንዴት እንደዚህ ይላሉ ነገሮችን ቀላል አድርጉት እኛ እኮ የመጣ ነው ነገሮችን በሰላማዊ መንገድ እንድታወሩበት እንድትነጋገሩ ነው እና ቀላል አድርጉት እስኪ ምናምን በቃ አልፈልግም ይውጣልኝ ውጡልኝ እናንተ ምናምን አለ ጎረቤት ተከራዮች ምናምን ወጡ ማለት ነው ከዛ እኔም ቆይ ምንድነው እስኪ ችግሩ እስኪ እናውራ ተረጋጋ እኔ ካንተ ምንም ፈልጌ አይደለም አባትነትን ነው
ቢያንስ መጀመሪያ በመልካም ነገር እስኪ ነገሩን ይውና እናውራበት። ምንድነው ችግሩ? ምንም በቃ ደሉን ይሰጠኛል ቻለም ለማውራት ተበሳጨ ተናደደ ምናምን። ኦኬ እሺ እንደዛ ከሆነ መጥሪያ ልሰጠን የመጣሁት የፍርድ ቤት መጥሪያ። ከኔ በላይ እነሱ በጣም ተናደዋል። በዛ መንገድ አልጠበቁትም ነበርና ግን ያው እኔ ይዘህ ነበር ይችላል የፍርድ ቤት መጥሪያውን እኔ ወደጎን ማለት ይዤዋለሁ። ግን በዛ መንገድ እስኪ ካናገረኝ ነገሮችን በዚህ መንገድ አልፈለኩም በፍርድ ቤቱ። ከዛ ያው እሱም እንቢ አለ። ልሰጠው የፍርድ ቤት መጥሪያ ስላልፈልግም አለኝ። አልቀበለህም ምንም ይሁን ምንም እንቢ አለ። አረባኬ ከፍተኛ ፍርድ ቤት መጥሪያ ነው አባክ እስኪ ተረጋጋና እናውራ አውራኝ አልኩት። እንቢ አለኝ። ዝም ብሎ ገባ ማለት ነው። ያው ፋይናሊ ሲጮህ ሲቆጣ ምን ሲል እስኪ እንውጣ ምናምን ብለን ወጣና እዛ አካባቢ የአካባቢ ኮሚኒቲ የፖሊስ ኮሚኒቲ አለና እሱን አናገር ነውና እሱን ይዘን መጣን። ነገሩን በደንብ ህጋዊ ለማድረግ እሱን ሰጠውትና አስረድቼ ያለውን ነገር ሊሰጠው አብረን ገባን። በሩን ሲያንኳኳ ከውስጥ ገብቶ ቆልፎ ጸጥ አለ ማለት ነው። በመስኮት ሊያናገሩ ሞከረም ቢያልዝም አለ። ከዛ ወደ ውጭ ሊወጣ አልቻለም። በጣም ሞከረ ፖሊሱ እንደውም ይሄ የህግ እንትን ነው እና እባክዎት ይውጡና ያናግሩኝ እኔን ምናምን አለ። መልስ ሊሰጠው አልቻለም። ስለዚህ ያው ምስክሮች ነበሩ የእነሱን ቃል እንትን ተቀብዬ ወደ አዲስ አበባ ተመለስኩ ማለት ነው። እና ከዛ በኋላ ያው ከጳውሎስ ጋር ተነጋግረን ሂደቱ ተጀመረ ማለት ነው ያው በዛው። ስለዚህ እንግዲህ ምን ማለት እንዳለብኝ አላውቅም። ምችለውን ሁሉ ሞክሬያለሁ። እውነት ነው ባለፈው ቆይታችን ላይ በሁለቱ መካከል ምንም ሊሆን ይችላል ተከፍቶም ሊሆን ይችላል ለዛ ግን እኔ ተጠያቂ አይደለሁም ብለህ ነበረ። ከእናተ ጋር በነበራቸው ነገር የተከፉበትም ነገር ሊኖር ይችላል። ምናልባትም ከጓደኛህ ጋር ሆነህ ስትሄድ ማንካደውስ ከዛሬ የት ነበር ካሉ በጣም ፈልገው ያጡበትም ጊዜ ሊኖር ይችላል። እንግዲህ እሳቸው ይሄ ነው የኔ እውነት ብለው ስላልነገሩ እንዲህ ነው ማለት አይቻለም። ግን በየትኛውም ወገን ቢሆን አንተ ተጠያቂ ልትሆን የምትችልበት ነገር የለም አይደለም? ይህንን ማስረዳት አልቻልክም? አዎ ማለት ይህን ነገር ለማስረዳት ቁጭ ብለን ለማውራት እድሉ የሚሰጠኝ አሪፍ ነበር እና እድሉን ላገኝ አልቻልኩም። ምናልባት ቤተሰቦቹ እህት ወንድሞቹ ይህን ነገር አይተው የኔንም ፍላጎትና ድካም እነሱም ቢያንስ ማለት ቀርበን አውርተን ከነሱ ጋር ይሄን ነገር እንዲረዱኝ ፈልጌ ነበር። ሁለተኛው ቪዲዮ የተለቀቀውም በዛ ምክንያት ነው ቤተሰቦቹን ካገኘው ይሄ ማለት ነውና በዚያ አጋጣሚ አንዳንድ የቤተሰቡ አባላት ወይ ደግሞ የቤተሰቡ እንትኖች እጅግ መልካም ሰዎች ናቸው። ያው ተባብረውኛል አይዞ ከጎንነን ብለውኛል። ግን አዲስ አበባ ላይ ወንድሙ ነበር አቶ ፍቅሩ አበጋዝ የሚባል እና እሱን ላናገረው ሞክሬ ነበር ስልክ ካገኘው በኋላ። እና ቪዲዮውን የሚገርምሽ የመጀመሪያው ቪዲዮ ከአመት በፊት ሲለቀቁ ላይ አይተውታል እና አይተው ነው ዝም ያሉት። ምክንያቱም አናግረ ነው ፍቃደኛ አልሆነም። ስለዚህ ምንም ልረዳ አልችልም አለኝ። እስኪ እናውራ ተገናኝተን እባክህ እሱም ቢካለ ግዴለም ከእናንተ ጋር እኔ የምፈልገው ለጥያቄ መልስ ነው የማንነት ጥያቄ ነውና ዴኔ እናድርግ በራሴ ወጭ ነው ግዴለም እና ፕሊስ እንገናኝና እስኪ እናወራ አልኩት። ፍቃደኛ ሆኖ ባጭሩ ይሄን ማለት አልፈልግም ግን ፍቃደኝነቱን አላሳየኝም በግልጽ አማርኛ ላገኛ አልፈልግም እና እሱም ካልፈለገ ቶ አይነት ነገር አለ ማለት ነው። እና ያ ትንሽ ውስጤን ጎዳኝ። እሱስ ማለት አባቴ ያው የጉዳይ ባለቤት ነው ምናልባት ብዙ እንትኖችን አልፎ ሊሆን ይችላል። ቢያንስ ወንድሙ ግን ወንድም ያው አባት ነው ገብቶሻል። እኔን ትሪት ያደርገኛል ቢያንስ አቅርቦ ወይ ተቀራርበን ነገሮችን መፍትሄ ማግኘት ይችላል ብዬ አስቤ ነበር። ከሱ ያ መፍትሄ ማግኘት አልቻልኩም ከሱ እና ላገኛል አልፈልግም ዘጋው።
ዲኤንኤ ምናምን ይለው ነገርም እንቢያለኝ ሊቀበለኛል ቻለም በቃ ተስፋ ቆረጥኩ ማለት ነውና ለተውሁላ አሰብኩኝና ተናድጄ በቃ ጥሩ ስሜት ላይ አልነበርኩም ያው ላንችም ደም ደውዬልሽ ነበር ይሄን ጉዳይ በህግ ማያዝ አልፈለኩም ነበር ምክንያቱም ከህግ አንጻር ሳይው ብዙ ጊዜ ሊወስድ ይችላል ድካም አለው ታውረዳለው ለማይፈልገኝ አባት ደሞ ግዜንም ገንዘቤንም ለምን አጠፋለሁ አይነት ዴኔም ምንም ያው ከጊዜው አቋያ ትንሽ ለኔ ይከብደኛልና ቢሄን ያክል ማይፈልገኝ ሰው የማይፈልገኝን አባት ለምን ቢሁን ላስበይ ነበር ግን መለስ በይሳስበው ምንድነው እንደዚህ ሊጣላኝ ይሄን ያክል በነፍስ ምትፈላለግሁላ ነው የሚመስለውና ይሄን ያክል እንደዚህ የሆነበት ምክንያት ምንድነው ማለት እናቴ ብትኖር በአካል ማለት በህይወት ብትኖር እሞክርና ተዋለሁ ምክንያቱም እውነታውን ከሷ ሰማለሁ መሄድ ካለብኝ እሄዳለሁ መተው ካለብኝ ተዋለሁ እውነታውን ካውቀዋል ተዋለሁ ግን እንቢ ብሎኝ እንኳን ማውቅ ፈለኩኝ የበለጠ ጓጓሁኝ ማለት የተፈጠረው ነገር አቃለው ይዛኝ እንደጠፋች አቃለው ከሱ ምን ቢፈጠር ነው ምን ቢሆን ነው እና የሚለው ነገር የበለጠ እኔን አጓጓኝ የማነት ጥያቄ ነው ደሞና በዚያ አጋጣሚ አንዳንድ ሰዎች ይሄን ያክል ምን አስጨነቀ የማይፈልገን ሰው ቶ አው ብዙ ኮሜንቶች ላይም አየሁኝ ኖርማሊ ባካለም እንደዚህ ሚል ሰው አለና አንዳንድ ጊዜ የእውነት አሁንም መናገር የምፈልገው ነገር የእውነት እኔ ቦታ ላይ ሆኖ ቢያዩት ደስ ይለኝ ነበር በጣም እንዴ በቀላሉ ተውም ይባል አይደለም አዎ የምትተዩ ነገር አይደለም ማለት ይሄ ብዙ የሚተው ነገር አለ እኔ ብዙ ነገሮች ላይ እንትን ምልጃ አይደለም ግን ይሄ በቀላሉ የምተው ነገር አይደለም እናቴ አትሊስት በህይወት ብትኖር እንዳልኩሽ ነገሩን አውቄው ተዋለሁ የለችም እንዴት ይዛይ ጠፋች አሁን እንደዛ አይነት ጥያቄዎች ውስጤ ይመጣሉ ከሱ ጋር ለምን ተለያየ እሱስ እንዴት እንደዛ አይነት ሰው ሆነ እንዴት ሳይገባ ሳይወልድ ምን ጥያቄዎች ውስጤ ተፈጠረ ሲቀጥል እንዳልኩሽ በማንኛውም መንገድ እኔ ተጠያቂ ልሆን አልችልም ኢቭን ግጭት እንኳን ቢኖራቸው ነው ምልሽ እና ደስ ሊለው ነበር የሚገባው እንደውም የሚገርምሽ እኔ አዳማ ይዣቸው የርኩት ልጆች በጣም ተናደው አንተ ነበርክ በሱ ቦታ ልትናደድ ልትበሳጭ የሚገባው እኔ በጣም ብዙ ወጣውረዳይ ቼዜ ረስኩ ልጅ ነኝ እግዚአብሔር ይመስገን እኔ ከሷንም ፈልግ ልጃርለሁ እኔ ምናልባት እሺ ብሎኝና በነጋናኝ እኔ እሱን መጦር ማስተማም መርዳት የምችል ልጅ እንጂ እኔ ከሱ መጠብቅ ልጅ አይደለሁ እና ይሄንን አለማወቁ ነው ኢቭን እዛ አካባቢ ያሉ ሰዎች ስንወጣ ራሱ አይተውት እንዴ ልጅ አለውት እንዴ ልጅ ያላችሁ እኮ አይመስለኝም ነበር ካንዳይሉ ሁለት ሶስት ጊዜ ወድቀው ነበርና መንገድ ማለት እዛ አካባቢ ተጎርቶ ነበርና ይዘውት ገብቷልና ይሄ ሰው ልጅ ይላቸው ሚስት ይላቸው ያሉ ብዙ ሰው ይሉ ነበርና ደጋፊ ይላቸው አዎ እና ይሄን የመሰለ ልጅ ይያለ እንዴት አይተው ነው ቁመናህን ከሳቸው ቁመና ጋር አይተው አዎ እነት በጣም ነው የሚያርመውና እንዴት እንብ ይላሉ እናም ብለው እንትናሉትና ያ ሁሉም ሲናገረው ከዛ በኋላ እዛ አካባቢ ያሉ ሰዎች ነው መረጃ ያገኙት እነሱም ደግሞ እንደዛ አሉ እንደውለው እስከዛሬ ትይደው ነው ዛሬ መጣው አይሽ እስከዛሬ እሱ ፈልጎኝ ሊሆን ይችላል ግን እንደኔ አይደለም የፈለገው እኔ በምችለው አቅም ምናልባት እኔ በመሰራበት የሥራ ፊልድ ውስጥ በተለያየ ጊዜ ድሬዳዋ ሲሄድ እኔ አፈላልጌያለሁ የተማረበት ትምህርት ቤት ብዙ ደክም ያለው ለሰዎች ፎቶ እየሰጠው በቃ በሄድኩበት አጋጣሚ ፕላስ ፌስቡክ ላይ ሁላ ፎቶውን አድርጌ ቢያንስ ከ11 አመት ከ12 አመት በፊት አስተውሳለሁኝ ለግቄ ስሙን አድርጌ እባካችሁ እርዱኝ የምታውቁት ሰዎች ማውናም ቢሁላ እንትም ቢያለው በራስ ሳይን አፕ አድርጌ ማውን ፌስቡክ እንትም ቢይ ማለት ነውና ይሄ ሁሉ ድካምና ፍላጎት አባትነት ነው ፍላጋ ነው ወነቴንም ልጅ
አንዳንድ ጊዜ እኔ ከጥቅም ጋር የሚያያይ ሰዎች ካሉ በጣም አዝናለሁ። እነስ ሰው ጥቅምን የሚፈልገው ይዛን ያክል ተጎርቶ አይደል? ምናልባትም በዛ በፍለጋ የፈጀህባቸው አመታት ጊዜያት በገንዘብ ቢሰሉ በሰራባቸው ብለህ ብትል ልታገኝ የምትችለው? አው ብቻ ምንም ማለት አልፈልግም፣ ግን በጣም ደክሜያለሁ። ብዙ ለፍቻለሁ ላገኘው። ማንንም ስለላለኝ በህይወት አለ ይሰውዬ። የመጣውበት መንገድ ደግሞ በቃ አንደኛ እናቴ ስለላለች እሱ ካለ በቃ በዛ ጉጉት ናፍቆት ውስጡኝ ነው የፈለኩትና ላገኘው የሞከርኩት። ያው እግዚአብሔር በፈቀደበትና በወደደ ቀን አገናኘ ማለት አገኘውት በጥቆማ በእናንተ እርዳታ በእግዚአብሔር ፍቃድ። ግን እንዳሰብኩት አልሆነም። ሆኖም ግን አሁን እሱም ሆነ ምናልባት አንዳንድ ሰዎች ከጥቅም ጋር የተያዘ መስሏቸው ከሆነ የእውነት ምንም ማለት አልችልም፣ አዝናለሁ። ጥቅም ይዛን ያክል ቦታ ያለው አይመስለኝም በአባትና በልጅ መሀል። እዩት ብለሽ ወይ የምትረግሚው ወይ እንዲያዩት እድሉን የምትሰጫቸው እንትን አይደለም። በቦታው ላይ ወይ ደግሞ በእኔ አይነት ህይወት ውስጥ ያለፈ ሰው ሊረዳውና ሊገባው የሚችለው። ስለዚህ ምንም ማለት አልችልም፣ ምክንያቱም እኔ በቃ እሽታውን ሰጥቶኝ አንቺ አባቴን ብለሽ ወይ እናቴን ብለሽ ስትፈልጊ የሚፈልጉ ሰዎች በእርግጠኝነት እንደኔ ነው የሚያስቡት ብዬ ነው የማስበው። ድሃም ልትሆን ትችላለች፣ መንገድ ዳር ላይ ጉልት የምትሸጥ እናት ልትሆን ትችላለች፣ ደካማ አባት ሊሆን ይችላል። ጥሮ ግሮ የሚኖር ሀብታም ቪላ ቤት ያለው ወይ ምን ብለሽ አስበሽ አይደለም የምትመጪው። እና ተመርጦም አይወለድም። ስለዚህ እኔ በዛ መልኩ ነው የመጣሁት፣ አባቴን የፈለኩት። ምንም ሊሆን ይችላል፣ ግን አባት ማለት እንግዲህ ለሚገባው ነው። እና እሱም ብዬ ነው የመጣሁት። እኔ ደግሞ የኔ የሚለየው እናቴን በህይወት ስለሌለች ማንም ስለሌለኝ ለእኔ እንደ መከታም በቃ ለሁሉ ነገር ይሆነኛል ብዬ አስቤ ነበር የመጣሁት። በመጣሁት እና በፈለግኩት ልክ አላገኘሁትም። እግዚአብሔር ይመስገን። እንደውም እግዚአብሔር ምናልባት ወደዚህ ምድር ያመጣኝ እኔም በእቅድና በፕሮግራም ነው። እኔ እንደውም ኢቤስ ላይ እንደዚህ አባት እናት ቤተሰቦቻቸውን የሚያገኙ ሰዎች ሳይ እውነት እቀናለሁ፣ ምን አይነት ቅን አባቶች ናቸው ብዬ። ማለት አሁን ራሱ ፈልገው ይቅርታ ጠይቀው መምጣታቸው ትልቅነት ነው። እና ምንም ሆነ ምንም በእነሱ መልካምም ሆነ መጥፎ ስራ እኔ ብፈጠርም እኔ ለእግዚአብሔር ግን ያው እግዚአብሔር እቅድ ማስፈጸሚያ ነው፣ ፕሮግራሙ ሁኜ ነው የመጣሁት። እና እግዚአብሔር እያኖረኝ ነው፣ እግዚአብሔር ይመስገን። ምንም አልሆንኩም። ባገኘውና ፍቅሩን ብጋራው ደስ ይለኝ ነበር፣ አባትነት የሚለውን ነገር ማለት ነው። ካልሆነም ብዙም እንትን አይለኝም። አሁን ኦልሬዲ አረጋግጫለሁ። ደስ የሚለው ነገር በሱ በኩል ያሉ ቤተሰቦች፣ ውጭም ያሉ እዚህም ያሉ ብዙ ሰዎች በጣም አዝነው ለእኔ እንዴት ላይቀበል ይችላል፣ እንዴት የኔ መሰለ ልጅ። በጣም ተጸጽተው ተናደው ያጽናኑኝ የደወሉ ሰዎች አሉ፣ የሱ ቤተሰቦች። እና እግዚአብሔር እጅግ ያክብርልኝ። ቢያንስ ቀላቅለውሃል፣ ተቀብለውሃል እነሱ። አዎ አዎ፣ በጣም በጣም እግዚአብሔር ያክብርልኝ። እውነት ብዙዎቹ በቃ ስም መጥቀስም ካስፈለገ ፀሐይ፣ ቴነሽ፣ ሽመክት፣ ትግስት ደግሞ ለምን ተቀበላችሁ ብሎ እንዳይጋጫቸው ያጋጥማል ብለህ ታስባለህ? እንደዚህ እንግዲህ በእርግጠኝነት እኔ እንጃ አላቅም። እነሱ ግን ማንኛውንም ነገር ያው ለእውነት ብለው ነው ከኔ ጎን የቆሙት። ይሄንም እኔ እንጃ አላቅም፣ ሊሆን ይችላል ሊላቸው ይችላል። ኤንዌይስ በጣም ላመሰግናቸው እፈልጋለሁ እነሱን፣ እግዚአብሔር ያክብርልኝ። ከዛ ውጭ እንግዲህ ያው በዚህ ሂደት ውስጥ ነው ያለሁት እና ካሁን በኋላ እንግዲህ ያው እግዚአብሔር ልቦና ሰጥቶት እና አንዳንድ ሰዎች እንደው በቅርበት አሁንም ሊሞክሩ ወይ ይህንና የሱ መልካም ግንኙነት የሚፈልጉ ሰዎች ካሉ ቢያናግሩት ለማቀራረብ ቢሞክሩ ደስ ይለኛል። አሁንም ቢሆን አባትነት ፍቅሩን
ብታገኝ? አዎ ደስ ይለኛል። ደስ ይላል። አዎ ማለት ይሄ ነገር ፍርድ ቤት ወስኖልኛል አክቹአሊ። የወሰነልኝ ውሳኔ ግን ህጋዊ መብት ነው ማለት ውሳኔው ህጋዊ ሆኗል። ውስጤ ያቋል መጀመሪያም ያው እንዳልኩሽ ሞር ደስ የሚለኝ በዚህ መንገድ ብቻ ሳይሆን ተቀራርበን እሽታውን ካንደበቱ ብሰማ ይቅርታ ተባብለን ብንቀጥል ደስ ይለኛል። ካልሆነም ግን ቢያንስ ለኔ ጥያቄ መልስ አግኝቻለሁ። አሁን ላይ ማለት እንደ በፊት ውስጥ እንትን የሚልበት ነገር የለም። እንግዲህ ቀሪው ለእግዚአብሔር ሰጥቻለሁ። እውነት ነው ከዚህ በላይ ምንም ማለት አይቻለም። እንደው ምን አልባት በርግጠኝነት መልሰው መላልሰው ያስቡታል በያስባለሁ። ካዩክ በኋላ በቃ ውጣ ላይ ካልፈልግም ሲሉ በውስጣቸው ሚታገላቸው ያለፈ አንተ ማታውቀው ነገር ሊኖር ይችላል። ይሄንን ግን በመነጋገር ነው መፍታት የሚቻለው። አሁን ባለው እውነታ ላይ ተመርኩዞ ነው ወደፊት መቀጠል የሚቻለውና አሁንም እንግዲህ በጽሞና ነገሮችን ለመረዳት ፍቃዳቸው ከሆነ ቃልህን ስጣቸው የማየት እድሉ ቢኖራቸው። አዎ እኔ እንግዲህ ምለው ምንም አይነት ነገር ሊያሳልፍ ይችላል ከባድ ጊዜ ጥሩ ስሜት ላይ አሁንም ላይሆን ይችላል ማለት ይሄን ስሜቱን ብጋራው ደስ ይለኛል። አሁን ያለውን የብቸኝነት እኔ ሁላ በጣም አዝናለሁ እውነት ሲሪየስሊ በጣም አዝናለሁ። አዎ በዚህ እድሜው ሳይገባ ሳይወልድ እኔ እንደውም በቃ አግብቶ ወልዶ ቢሆን ደስ ይለኝ ነበር። ቢያንስ እህት ወንድም ይኖረኛል ፍቅራቸውን ገብቶሻል እና ያ ነገር ሳስብ ከባድ ነገር ውስጥ እንዳለ እረዳለሁ። እና እኔም ደግሞ ከባድ ህይወት አሳልፌያለሁ በእጦት ማለት ነውና እሱንም እናቴንም ቢያንስ እሱን ባገኝና ይሄንን ፍቅር አብረን ወይ ደግሞ ብቻኝነቱን ብንጋራው አብረን ደስ ይለኝ ነበር። ስለዚህ ይሄን ነገር እንግዲህ እግዚአብሔር ልቦና ይስጠውና በጽሞና ይቶት የእውነት እኔ ምንም ወይ ደግሞ ምንም ፈልጌ ወይ ደግሞ እስካሁን ለምን ታውከኝ ለምን አልፈለከኝ ብዬ የምቆጣ ወይ ደግሞ በሱ ምናደድበት አይነት ልጅ አይደለሁም እና እጅግ በጣም የሱን ፍቅር የምፈልግ ልጅ ነኝ የሱን አባትነት የምፈልግ ልጅ ነኝ እና እሺ ቢለኝና አብረን ይሄንን ፍቅር የቀሪውን ጊዜውን አብረን በፍቅር ብናሳልፍ እንደ አባትና እንደ ልጅ ብንገናኝ ደስ ይለኛል። እና በጣም ነው ማመሰግነው እግዚአብሔር ያክብርልኝ። እንግዲህ ህጋዊ መብትህን አባት መሆናቸው በፍርድ ቤት ተረጋግጧል። ይሄ ህጋዊ መብት ስለሆነ መብትህ ነው የተረጋገጠው። እንዳልከው ግን ከምንም በላይ በህገ ልቦና በፍቅር አባትነታቸው ቢቀበሉና ፍቅር ቢሰጡ ነው ያንተ ምኞትና ሐሳብ። እንግዲህ እንደ እግዚአብሔር ፍቃድ ይሄንን አድርገው ለማየት ያብቃን ነው እንመለው። ቢያንስ ግን በህግ መረጋገጡ ያንተን ያመታት ይድካም ውጤት እንዲቋጭ አድርጎታል። በዚህም ደስ ብሎናል። ሙሉ እንዲሆን ደስታችን እንግዲህ እግዚአብሔር ልባቸውን ያራራ ነው ምንለው። አንተንም እንኳን ለዚያ በቃ ብለናል። በጣም እናመሰግናለን። የተባበራችሁ ተመልካቾች አይዞህ ያላችሁ ከተለያየ ዓለም ክፍል እየደወላችሁ በርታ አይዞህ ያላችሁ እጅግ በጣም ብዙ ናችሁና እናንተንም እጅግ በጣም ከልብ እናመሰግናለን። እግዚአብሔር ያክብርልኝ። እናመስግን ፈልጋለሁ እነሱን በቅድሚያ ያው ሁሉን ላደረገ እዚህ ላደረሰኝ ለሉል እግዚአብሔር እንዲሁም ከነናቱ እጅግ ላመሰግነው ፈልጋለሁ። ክብር ይገባዋል እግዚአብሔር ይመስገን። በመቀጠል ያው እናቴንም አያቴን ማለት ነው እግዚአብሔር እድሜዋን ያቆይልኝ። ደስ አላቸው? ሂደቱን ያውቁ ነበር? አይ በቃ እንዳገኘሁት ነው የነገርኳት። ያለውን ዝርዝር ሁኔታ አልነገርኳትም ምክንያቱም ትልቅ ሰው ነች እንዳትጨናነቅ በሚል እንዳገኘሁት ብቻ ነው የነገርኳት። እና ደስታዋንም መንጠቅ ይሆናል ብዬ ነው ያለውን ነገር በደንብ ያልነገርኳት። በመቀጠል ያው ከጎኔ ሆና ችግሮቼን ደስታዬንም አብራኝ ተጋራች። እንደ እናትም እንደ አባትም ሆናኝ አብራኝ ያለችውን ባለቤቴን አመለ በሪውንን በጣም አመስገን እፈልጋለሁ። እንዲሁም ጓደኞቼ ብዙ ነገሮችን ከኔ ጋር ሆነው በዚህ ጉዳይ ላይ ብዙ ሆነዋል። በመቀጠል በተለያየ ዓለማቱ ነው
ይሄን ሐሳብ ሲጋሩ እንደህት እንደወንድም ተጨንቀው እግዚአብሔር በቃ ያገናኝ ብለው ጸሎት ያዙልኝ ስለት እየተሳሉልኝ እናታሉ የሚገርምሽና ስማቸውን አላቅም ስልካቸውም ያው ብዙ ስልክ ስለተደወለልኝ አላስኩትምና በዚህ አጋጣሚ ስለት እየተሳሉልኝ ሰዎች አሉ እግዚአብሔር ያክብርልኝ አዎ እና የተለያየ ዓለማት ላይ ሆነው እህቶች ወንድሞች እጅግ በጣም ብዙ በሐሳብም አስፈላጊ ሆኖ ከተገኘ በብርም የረዱኝ እና ብዙ እህቶችና ወንድሞች አሉ በቅድሚያ አቶ አፎርቅም ማመስገን ፈልጋለሁ ጥቆማ ሰጥቶ መጀመሪያ አዳማ እንደሄደ ያደረገኝ እሱ ነውና እሱን ከነህቱ አንዲትም ከኢትዮጵያ ውጪ የምትኖር በትክክል አድራሻውን ወደኛ ይላከች የነሱ ይቅርብ በተሰብ ቪዲዮና ይታይላከችም ማለች አዎ ብዙ ደውሎልኛል አዎ ጥቆማ ያው ቅድሚያ የሰጠኝ አፎርቅ ነውና ኤልሳ እህቱ ጋር ሆኖ በጣም ረድተውኛል አዳማ ላይ እሷ እንዲሁም በመቀጠል ብዙ ሰዎች የሚያቆት አብሮ ይሰሩ ጎረቤት የነበሩ እና በደንብ የሚያቆት ሰዎች እግዚአብሔር ያክብርልኝ በጣም እየደወሉ ትሪት ያደርጉኝ እንደህት እንደወንድም እንደናት ሆነው ብዙ የተመኙልኝ ሰዎች አሉና እግዚአብሔር ያክብርልኝ ትግስት ናርዶስ ሄለን ሰላም የተለያዩ እህቶች በጣም እጅግ በጣም ብዙ ስማቸውን ያልጠራዋል እግዚአብሔር ያክብርልኝ እንዲሁም ኤርሚያስ የሚባል አንድ ወንድም አለ ከአሜሪካ በጊዜ ማለት ሁሉ ጊዜ እየደወለ የሚጠይቀኝና በጣም የሚከታተል አንድ ወንድም አለ እግዚአብሔር ያክብርልኝ ኤርሚያስ ዶክተር ኤርሚያስ ነው ብዙ ወንድሞች አሉ ብዙ እና እግዚአብሔር ያክብርልኝ ስማቸውንም ያልጠራው የጠራሁት ሁሉንም ሁላችሁንም እግዚአብሔር ያክብርልኝ በጣም ነው ማመሰግነው እጅግ ነው ማመሰግነው እኛም እጅግ እናመሰግናለን ደስ ብሎናል ሁላችሁንም እናንተን ደግሞ እዚህ ጋር ያው ከመጀመሪያ ጀምሮ ይሄ ሶስተኛ ቪዲዮ እስከምቀረጽበት ጊዜ ድረስ በጣም እጅግ በጣም ነው ማመሰግናችሁ ይሄን ለመልካም ስራ ተነስተታችሁ ብዙ በህይወታችሁ እንደኔ ማለት የህይወት ጥያቄ የሆነባቸው ሰዎች ያገናኛችሁ መሲ እጅግ በጣም መልካም ሰውነሽ እግዚአብሔር ነው ያንቺው አጋም ይከፍለው እግዚአብሔር ይስጥልኝ እግዚአብሔር ያክብርልኝ ሁላችሁም እግዚአብሔር ያክብርልኝ እኛም በጣም እናመሰግናለን ሸገር ኢንፎ አዳዲስ ወቅታዊና ተአማኒ ሆኖ መረጃዎችን ያገኙበታል የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ ውዴታውን ለመግለጽ ላይክ ሐሳቦን ለማካፈል ኮሜንት ለሌሎች ለማጋራት ደግሞ ሼር ያድርጉ አብራችሁን ስለምትሆኑ ከልብ እናመሰግናለን ሸገር ኢንፎ ታማኝ የመረጃ ምንጭ